የተመኘው ዛሬ አራተኛው ትምህርታችን ወይም መልእክታችንን እንቀጥላለን የአራተኛው መልእክት ርዕስ አንተ ሁሉን ቻይነ ይላል አንተ ሁሉን ቻይነ ወይም ደግሞ ኤልሻይድ እንግዲህ የምናመልከውና የምናገለግለው አምላክ ሁሉን ቻይ አምላክ ነውና ሁሉን ቻይ አምላክ ደግሞ ይሰማል ያደምጣል ሁሉም ወደሚችለው አምላክ ስንመጣ ደግሞ ምላሽ እናገኛለን ስለዚህ ወደ እርሳችን ገብተን የተለያዩ የመጽሐፍ ቅዱሶች ከማንበባችን በፊት ጸሎት እናረጋለን በሰማያት የምትኖር አፍቃሪ አባታችን እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ክብር በሰማይ ክብር በመድር ላንተ ይሆን ለአምላክነትህ ለአባትነትህ ለፈጣሪነት? ለአዳኝነትህ ለረኝነትህ ለጠባቂነትህ እናመሰግናለን ጸሎትን የምትሰማ የምትመልስ ልጆችህ በፍጹም ልባቸው በፍጹም ሐሳባቸው ራሳቸውን አዋርደው በአንተ ፊት ሲቀርቡ ሁሉን ቻይ ወደ ሆንከው አምላክ ሲጠጉ አንተ ጸሎታችንን ትሰማለን ልመናቸውን ትቀበላለን ስለዚህ ዛሬ ጸሎታችንን ስማን ልመናችንን ተቀበል አቤቱ አድምጥ አቤቱ መልስ ፊትህን መልስልን ያደረክልን ድንቅ ነገር ለመናገር ደግሞ ለምስጋና ቀን ደግሞ አብቃን መለመን ብቻ ሳይሆን ጌታሁን እናመሰግንሃለን ሰማለ ጸሎት ሰሜ አምላክ ነው በፍጹም ልባችሁ ብትሹኝ ታገኙኛላችሁ ብልሃልና በቃል ያስቀድመ ስለዚህ በፍጹም ልባችሁ ወደ አንተ ፊት እንቀርባልና በተሰበረና በተዋረደው መንፈስ ፊትህን እንሻለንና አቤቱ ጸሎታችንን ስማ ልመናችን ተቀበል ሁሉም ቻ የሆን ከአምላክ ቸርነትህ ምረት ፍቅርህ ጥበቃ ከኛ ጋር ይሆን በዚህ ሰዓት ቃልህን ስናጠና ስንመረምር በፊትህ ስንቀርብ ጸሎታችን እንድሰማና እንድትቀበለን እንማጸናሃለን ስለ ሁሉ ክብር ላንተ ይሁን በኢየሱስ ስም አሜን እንግዲህ የዛሬ መልእክታችን የምንጀምረው በዘፍጥረት ምራፍ 17 ከአንድ እስከ ስምንት ባለው ላይ ይሆናል መጀመሪያ ከዛ እናነባለን ዘፍጥረት ምራፍ 17 ከቁጥር አንድ እስከ ስምንት ያለውን እናነባለን እንደዚህ ይላል እንግዲህ እርሱ መገረዝ የቃል ኪዳን ምልክት ስለመሆኑ ይላል እንግዲህ አብርሃም በዚህ ቦታ በከፍተኛ ደረጃ ነው የምንመለከተውና እግዚአብሔር ለአብርሃም ያስተማረው ትምህርት አብርሃምን የተጠቀመ አምላክ እኛም አስተምሮ እኛም እንደሚጠቀም በዚህ ቃል እንማራለን እንዲህ ይላል ቁጥር አንድ አብርሃምም ያኔ አብርሃም አይደለም አብርሃም ነው የሚባለው አብርሃምም ዘጠና ዘጠኛ ዓመት በሆነው ጊዜ እግዚአብሔር ተገለጠለትና እኔ ኤልሻዳይ ነኝ አለው እንግዲህ እሳችን አንተ ሁሉን ቻይነህ ወይም ደግሞ አንተ ኤልሻዳይነህ ሁሉን የምችል አምላክ ነኝ ይላል ራሱ እኔ ኤልሻዳይ ነኝ ካለ በኋላ ሁሉን የምችል አምላክ ነኝ ይላል እግዚአብሔር መስገን እሱ ኤልሻዳይ ነው ሁሉን የሚችል ደግሞ አምላክ ነው ለእኔ መታዘዝ በመታዘዝ ዘወትር ትክክል የሆነ ነገር አድርግ ከአንተ ጋር ቃል ኪዳን እገባለሁ ትክክለኛው ነገር ካደረግ ዘርህንም እጅግ አበዛለሁ አለው አብርሃምም በግንባሩ መሬት እስኪነካ ድረስ ዝቅ ብሎ ሰገደ እግዚአብሔርም እንዲህ አለው ከአንተ ጋር የምገባው ቃል ኪዳን ይህ ነው የብዙ ህዝቦች አባት አደርግሃለሁ የብዙ ህዝቦች አባት ስለማደርግ ከእንግዲህ ወዲህ ስምህ አብርሃም መሆኑን ቀርቶ አብርሃም ይሆናል አብርሃም የነበረው ሲሆ አብርሃም ይሆናል እጅግ ብዙ ህዝብ እስክትሆኑ ዘሮችን አበዛቸዋለሁ ከእነርሱ መካከል ነገስታት የሚሆኑ ይገኛሉ በአንተና በዘርህ በመጪው ትውልድ መካከል ቃል ኪዳን ለዘላለም አጸናለሁ ቃል ኪዳኔን ለዘላለም አጸናለሁ ስልኛን ያካትታል ለዘላለም በዚህም አይነት ለአንተና ከአንተ በኋላ ለሚመጣው ዘርህ አምላክ እሆናለሁ አሁንም በእንግድነት የምትኖርባትን ይችን ምድር ለአንተና ለዘርህን እሰጣችኋለሁ መላው የከነአን ምድር ለዘለ አለም እንዲወርሷት ለዘር እሰጣለሁ እኔም አምላካችሁ እሆናለሁ እግዚአብሔር ይመስገን እግዚአብሔር ይህን ቃል ገብቶልናል እኔም ታማኞች ከሆናችሁ ኤልሻዳይ ሁሉን ቻይ መሆኔን ካወቃችሁ ድምፄን ከሰማችሁ ፈቃዴን ከፈጸማችሁ አምላካችሁ እሆናለሁ ይችን ምድር እንድትወርስ አደርጋለሁ ብሎ ለአብርሃም የገባው ቃል ለእኛም ለእያንዳንዳችን ገብቷል ያ ቃል ስለዚህ እግዚአብሔር ሰማችኋለሁ አደምጣችኋለሁ አልተዋችሁም ልመናችሁን ጸሎታችሁን በእኔ ፊት ተቀባይነት አደርግ አለው ብሎናል ስለዚህ በእኔና በአንተ መካከል ቃል ኪዳን አደርጋለል እግዚአብሔር ነው የሚያደርገው ምክንያቱም የብዙሃን አባት አደርግሃለሁ የምናመልከው አምላክ ሁሉን ቻይ አምላካም ነው ኤልሻዳይም ሁሉን ቻይ የሆነ አምላክ እናመልካለን ሁሉን ቻ የሆነ አምላክ እናገለግላለን ስለዚህ የምናገለግለው አምላክ ተራ አምላክ አይደለም በዘፍጥረት ምዕራፍ 3ሳአምስት ሄደን ደግሞ እናነባለን ከቁጥር ዘጠኝ እስከ አስራ አምስት ዘፍጥረት ሰላሳ አምስት ከቁጥር ዘጠኝ እስከ አስራ አምስት ያለውን ደግሞ እናነባለን የእግዚአብሔር ቃል እኮ ልብን የሚያሞቅ የሚያጽናና የሚያደፋፍር የሚያበረታታ ነው የእግዚአብሔር ልጆች መሆናችን እንድንኮራም ያደርገናል መነግራችን ላይ እግዚአብሔር ታማኝ አምላክ ነው ከልጆቹ ጋር አለ ሁሉ ቁጥር ዘጠኝ እንደዚህ ይላል ያዕቆብ ከመሶፖታማያ በተመለሰ ጊዜ እግዚአብሔር ዳግመኛ ተገለጠለትና ባረከው ይላል ቀደም ብሎ ተገልጦለት ነበር አሁን ደግሞ በድጋሚ ከመሶፖታማያ ሲመጣ በድጋሚ ተገለጠልና ባረከው ይላል ዛሬም እግዚአብሔር በድጋሚ ለኛ እንዲገለጽና እንዲባረከ እንፈልጋለን ደግሞ አለው ስምህ ያዕቆብ ነው ከእንግዲህ ወዲም ግን ስምህ እስራኤል ትባላለ እንጂ ያዕቆብ ተብላህ አትጠራም ስሙን ቀይረው ስለዚህ እግዚአብሔር ያዕቆብን እስራኤል ብሎ ጠራው ደግሞ እግዚአብሔር ያዕቆብን እንዲህ አለው ሁሉን ቻይ አምላክ እኔ ነኝ ለአብርሃም ብቻ ሳይሆን ለያዕቆብ ሁሉን ቻይ አምላክ እኔ ነኝ አለ ስለዚህ ለአብርሃም ብቻ ሳይሆን ለያዕቆብን ለእኛም ጭምር ሁሉን ቻይ አምላክ እኔ ነኝ ይለናል ሁሉን ቻይ አምላክ እኔ ነኝ ብዙ ልጆች ይኖሩህ ዘርህም ይብዛ የብዙ አዛብ አባት ሁን ነገስታትም ከአንተ ይወለዱ ለአብርሃምና ለእስቅ የሰጠሁት ምድር ለአንተም እንዲሁ ይሰጣል ስለዚህ የአብርሃም አምላክ የኢሳቅ አምላክ ያዕቆብ አምላክ የእኛም አምላክ ነው እግዚአብሔር መስል ይህንኑ ምድር ለአንተ ከአንተም በኋላ ለዘር ሁሉ እሰጣለሁ እግዚአብሔር ከእርሱ ጋር ከተነጋገረ በኋላ ከዛ ስፍራ ወደ ላይ ወጣ ያዕቆብም እግዚአብሔር ከእርሱ ጋር በተነጋገረበት ስፍራ መታሰባ የሚሆን የተቀደሰ አምድ አቆመ የወንጠጅና ዘይት በላዩ ላይ አፈሰሰበት ቁጥር 15 ያዕቆብ እግዚአብሔር ከእርሱ ጋር የተነጋገረበትን ይህን ስፍራ ቤቴል ብሮ ጠራው ቤቴል ማለት የእግዚአብሔር ቤት ማለት ኤልሻዳ የሆነ ሁሉንቻ የሆነ ጌታ ተገናኘው ያ አምላክ ዛሬ ይገናኛል ልጆቹን ይወዳል ለልጆቹ ይጠነቀቃል ይመራቸዋል የማይተዋቸው የማይረሳቸው የማይዘነጋቸው አምላክ ነው ስለዚህ ያዕቆብ አምላክ የእኛም አምላክ ነው የኢስቅ አምላክ የእኛም አምላክ ነው የአብርሃም አምላክ የእኛም አምላክ ነው ስለዚህ እያንዳንዳችን በዚህ ዘመን የምኖር ሰዎች ክርስቶስን የግል አዳኛችን አድርገን የተቀበልን ሰዎች የእግዚአብሔር ቃል የሚነግረን ቢኖር እግዚአብሔር ከአንተ ጋራ ነው እግዚአብሔር ከአንቺ ጋራ ነው እግዚአብሔር አይተውህም እግዚአብሔር አይተውሽም አይረሳሽም የማይተውን አምላክ ነው ስለዚህ እግዚአብሔር ይሰማል ያደምጣል ይመልሳል የማይተወን የማይረሳን አምላክ ከጎናችን ስላለ ተስፋ ልንቆርጥ አይገባንም በአንደኛ ዮሐንስ ምዕራፍ አምስት ከቁጥር 13 ጀምሮ ደግሞ አነባሉ እናንተ በእግዚአብሔር ልጅ ስም ለምታምኑ ሁሉ የዘላለም ህይወት ያላችሁ መሆኑ እንድታውቁ ይህንን ሁሉ ጽፍ ይላል እናንተ በእግዚአብሔር ለምታምኑ የዘላለም ህይወት እንዳላችሁ እንድታውቁ ማንኛውም ነገር እንደ እርሱ ፈቃድ ብንለምን እንደሚሰማን እንተማመናለን የምንለምነውን ይላል የሚያስደስት የምንለምነው ሁሉ እንደሚሰማን ካወቅን ከእርሱ የምንለምነው ሁሉ አሁኑኑ እንድምንቀበል እናምናለን ይላል ወይም እናውቃለን ይላል ይህ እንዳምናላችሁ አሁ እንደምታምኑ እርግጠኛ ነው ይህንን ካላመንማ መጸለይም አያስፈልገንም መጨሆማ አያስፈልገንም እግዚአብሔር እንደሚያድን እንደሚመልስ ሰምቶ የሚመልስ አይቶ የሚራራ አምላክ መሆኑን አውቀን ነው ወደ ሱ የቀረበ ስለዚህ እግዚአብሔር ምን አለ የምንለምነውን ሁሉ እንደሚሰማን ማወቅ አለብን ከእርሱ የምንለምነውን ሁሉ አሁኑኑ እንደምንቀበል እናውቃለን ይላል እግዚአብሔር ይመስገን አው እግዚአብሔር ይመልሳል እግዚአብሔር ያደምጣል እግዚአብሔር ለልጆቹ የሚያስፈልገው ነገር ያደርግላቸዋል እግዚአብሔር አምላክ ታላቅ አምላክ ነው በእርሱ የሚመሩ ሰዎች አይተዋቸውም አይረሳቸውም አይዘነጋቸውም የማይተውን አምላክ ነው የማይረሳን አምላክ ነው ሁሌም ከኛ ጋር አለ እና እግዚአብሔር አምላካችን ቸራ አምላክ ስለሆነ ይህንን በእያንዳንዳችን ህይወት ተግባራዊ እንዲሆን እግዚአብሔር ይፈልጋል ወደ ኤፌሶን መጽሐፍ ሴደን ደግሞ ምራፍ ስድስት ላይ ደግሞ እናነባለን ኤፌሶን ምራፍ ስድስት ከ 1 ከ 1ሰባት ጀምሬ አነባለሁ መጀመሪያ አስረኛውን ቁጥር አነበላ ኤፌሶን ምራፍ 6 መጀመሪያ 18ኛው ቁጥር አነብና ከዛ ደግሞ በመሃል በመሃል ይዘለልከው ይላል 18 እንደዚህ ላይ ወደ ጥፋት የሚመራቹ ስለሆነ በወይን ጠጅ አትስከሩ ይልቅስ በመንፈስ ቅዱስ ተሞሉ በመዝሙርና በውዳሴ በመንፈሳዊ ዝማቤ እርስ በርሳችሁ ተነጋገሩ በውዳሴና በመዝሙር በሙሉ ልባችሁ ጌታን አመስግኑት በጌታችን በኢየሱስ ክርስቶስ ስም ስለ ሁሉም ነገር እግዚአብሔር አብን ዘወትር አመስግኑ ይላል እግዚአብሔር አብን ዘወትር አመስግኑት እግዚአብሔር የሚሰማ የሚያድን የሚያደምጥ አምላክ እንደሆነ በዚህ ላይ ይገልጽልናል ከዚ መለስ ብለን ወደታችን ውረድና እንደገና ወደ አስረኛ ቁጥር እንመለስና እንደ አስረኛ ቁጥር ስለዚህ ጌታን ደስ የሚያሰኘው ነገር ምን እንደሆነ መርምሩ ወደ ብርሃን አውጥታችሁ አጋልጡት እንጂ ፍሬብስ ከሆነ ከጨለማ ስራ ጋር አትተባበሩ በጨለማ የሚኖሩ ሰዎች በስጉር ስለሚያደርጉት ነገር መናገር እንኳን ያሳፍራል ሁሉም ነገር ወደ ብርሃን ሊወጣ እውነተኛ መልኩም ግልጥ ሆኖ ይታያል በግልጥ ነው ሁሉ ብርሃን ስለሆነ ስለዚህ አንተ የምታንቀላፋ ንቃ ከሙታንም ተነሳ ክርስቶስን ያበራልሃል ብሎ ተናግረዋልና ይላል እግዚአብሔር አምላክ እያንዳንዳችንን በዚህ ክፍል ውስጥ ሲመክረን እናያለ እና እንግዲህ እያንዳንዳችን ወደ እግዚአብሔር ስንመጣ እግዚአብሔርን ስንሻ እግዚአብሔርን ስንፈልግ ከኛ ጋር አንዳለ የማይተወን የማይረሳን አምላክ እንደሆነ ልናውቅ ይገባናል ምካቱም ሁሌም የማይረሳን የማይተወን አምላክ ነው ከዛ እግዚአብሔር ለልጆቹ ከገባላቸው ቃል ኪዳኖቹ አንዱ ወደ እኔ ጩህ እኔም እሰማሃለሁ አንተ የማታውቀውን ታላቁን ነገር አደርጋልሃለሁ ነው የሚለው ስለዚህ የእኛ ኃላፊነት ወደ እግዚአብሔር መጮህ ነው እግዚአብሔርን መጥራት ነው ከእግዚአብሔር ጋር መጣበቅ ነው እሱን ተስፋ ማድረግ ነው ለክርስቲያን ህይወት ነው ህይወት ብቻ ሳይሆን የህይወት ስትንፋንስ እንደሆነ ነው የሚነግረን ስለዚህ እያንዳንዳችን በእግዚአብሔር ፊት በጸሎት ስንቀርብ እግዚአብሔር ጸሎታችን ይሰማል ልመናችን ይቀበላል ማዳኑንና ቸርነቱ ፍቅሩንና ጥበቃውን እንደማይለየን ያረጋግጥልናል እንደገና ሄደን በሉቃስ ወንጌል ምራፍ 11 ከቁጥር አንድ ጀምረን ደግሞ እናነባለን ሉቃስ 11 ቁጥር አንድ እንደዚህ ላ እርሱን ስንወስ ስለ ጸሎት ይሄ በነጋሽ በማቴዎስ ስድስትም በሉቃስም ተጠቅሶ እናገኛለን ቁጥር አንድ አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበረ ጸሎቱን ባበቃ ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው አንተም እኛን መጸለይ አስተምረን አሉ ይላል። ከዛ ኢየሱስም እንግዲያ ስትጸልዩ እንዲበሉ አላቸው በሰማይ የምትኖር አባታችን ሆይ ስምህ ይቀደስ መንግስት ትምጣ የዕለት በየቀኑ ስጠን እኛ የበደሉን ይቅር እንደምንል በደላችንን ሁሉ ይቅር በልልን ወደ ፈተና ማታግባር ከክፉ ሁሉ አድነን እንጂ ቀጥሎም አለ ቁጥር አምስት ላይ ኢየሱስ ደቀ መዛሙርት እንዲህ አላቸው ለምሳሌ ከእናንተ አንዱ ወዳጅ ኖሮት ያ ወዳጁ በኩለ ሌሊት ወደዛ ቤት ወደ ደጁ ቤቶ ሄዶ ወዳጄ ሆይ ባክህ ሶስት እንጀራ አበድረኝ ወዳጅ የሆነ አንድ ሰው ከሩቅ መንገድ መቶብኝ የማቀርብለት ምንም ምግብ የለኝም ቢለው ታዲያ ያ ወዳጁ ውስጥ ሆኖ እባካ አታስቸግረኝ በሩ ተቆልፈዋል ልጆችም ከእኔ ጋር በአልጋ ላይ ተኝተዋል ስለዚህ ተነስቼ የፈለግከውን እንጀራ ልሰጠህ አልችልም ይለዋልን ይላል ይለዋልን ጥያቄ ነው ይለዋል ወይዛ አይለውም ነው እንመልሳለን ወረድ ብለን ዝምን ቁጥር ምንም እንኳን ስለ ወዳጅነቱ ተነሱ ሊሰጠው ባይፈልግም ስለነዘነዘው ተነስቶ የሚያስፈልገው ሁሉ ይሰጠዋላል ስለ ነዘነዘው ይ ማለት ሳታቋርጡ ጸልዩ እግዚአብሔር እንዲ እግዚአብሔር ምንመጨቅጨቅ አያስፈልገ ምንዝነዝ አያስፈልገ በ አንዴ ነገር ነው እንል ይሆናል ኖኖኖኖኖ ሳታቋርጡ ጸልዩ ነዝንዙት ጠይቁት አለ ያለ ምክንያት አልተናገረውም ወዳጁ ነው ስለዚህ ስለ ነዘነዘው ተነሳና ሰጠው እባክ አስቸግረኝ በሩም ተቆልፏል ልጆችም ተኝተዋል አለ ከዛ በኋላ ምንም እንኳን ስለ ወዳጅነቱ ሳይሆን እንዲሰጠው የወደደው አይፈልግም ስለ ነዘነዘው ተነሱ የሚያስፈልገውን ሁሉ ሰጠው ቁጥር ዘጠኝ ስለዚህ እኔም አለ እናንተ የሚላችሁ እናንተን ይህንን ለምኑ ጨቅጭቁ ፈልጉ ታገኛላችሁ በር ማንኳኩ ይከፈትላቸኋል የሚለምን ሁሉ ይቀበላል የሚፈልግም ያገኛል መዝጊያም ለሚያንኳኳ ይከፈትለታል ይላል መዝጊያም ለሚያንኳኳ ይከፈትለታል እስከ አስራ አንደኛ ቁጥር እንግዲህ እግዚአብሔር ምህረት የሚሰጥ አምላክ ነው አስራ አንደኛው ላንበውና ከእናንተ አባት ሆኖ ልጁ ዳቦ ቢለምነው ድንጋ የሚሰጠው ማን ነው አሳስ ቢለምነው በአሳፋንተ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን እናንተ ክፉዎች ስትሆኑ ልጆቻችሁ መልካም ነገር መስጠትን ካወቃችሁ በሰማይ የሚኖር አባታችሁማ ለሚነምኑት መንፈስ ቅዱስን እንዴት አብልጦ አይሰጣቸውም እንኳን ይሄ ትንሽ ነገር ቀርቶ መንፈስ ቅዱስ ይሰጣል እግዚአብሔር ሁሉም ነገር ያደርጋል የምትለምኑትን ሁሉ እንደምታገኙ እመኑ ነው ያለው ማመን ነው የእኛ ስራ ማመን መለመን ከዛ ደግሞ ማመን እግዚአብሔር ይመልሳል ብለን ማመን ካላመን ግን በፍጹም እግዚአብሔር ጸሎታችን አይሰማም ወይም ደግሞ አይቀበልም ለሚያምን ግን ሁሉም ይቻለዋል የሚቻለው አምላክ ነው የምናመልከው የምናገለግል ስለዚህ ጸሎት ለክርስቲያን የህይወት እስትንፋስ ነው የህይወት እስትንፋስ ስለሆነ ሰው ደግሞ ካልተነፈሰ መኖር አይችልም ሁሉን ቻ የሆነ አምላክ ጸሎታችን እንደሚሰማ አውቀን ማንኛውም ጥያቄ ማንኛውም ሸክል ቢኖርብን ወደሱ ይዘን መቅረብ ያስፈልገናል ወደ ብሉኪዳን ሄደን ሆሴ ምዕራፍ ስድስትን እንመለከታለን በሆሴ ምዕራፍ ስድስት ላይ ከቁጥር አንድ ላይ ጀምረን እናነባለን ምዕራፍ ስድስት ቁጥር አንድ ሆሴ ምዕራፍ ስድስት ቁጥር አንድ እንዲህ ይላል እርሱ እንደውም በመግቢያ ላይ እግዚአብሔር የእስራኤልን ህዝብ ለንስሐ መጥራቱ ይላል እግዚአብሔር የእስራኤልን ህዝብ ለምስሐ መጥራቱ እግዚአብሔር ለንስሐ የሚጠራ አምላክ ነው ሲጠራም ደግሞ በቃሉ ነው የሚጠራ ህዝቡም እንዲህ ይላል ኑ ወደ እግዚአብሔር እንመለስ እርሱ እንደሰበረን ይፈውሰናል እርሱ እንዳቆሰለን ቁስላችን ይጠግልንናል በፊቱ በሕይወት እንኖር ዘንድ ከሁለት ቀን በኋላ ያድነናል በሦስተኛው ቀንም ደግሞ ያስነሳናል ትንቢት የተናገረ ነው የሱስ ክርስቶስ ለእኛ ሞቶ እንደሚያስነሳ ኑ እግዚአብሔር እንወቅ ሳናወላውል እንከተለው እርሱ እንደ ንጋት ብርሃንና ምድርን እንደሚያረካ የበልግ ዝናብ በእርግጥ ወደኛ ይመጣል ይላል እግዚአብሔር መስገን በእርግጥ ወደኛ ኛ ይመጣል ቁጥር አራት እግዚአብሔር እንዲህ ይላል የእስራኤልና የይሁዳ ህዝብ ሆይ እናንተን ምን ላድርጋችሁ እናንተ ለእኔ ያላችሁ ፍቅር እንደ ማለዳ ጉምና እንደ ጠዋት ጤዛ ፈጥኖ ይጠፋላል ፍቅራችን ምናክል ደካማ እንደሆነ ነው እናንተ ለእኔ ያላችሁ ፍቅር እንደ ማለዳ ጉምና እንደ ጠዋት ዛ ፈጥኖ ይጠፋል በነቢያት አማካኝነት እንደማጠፋችሁ በቃሌ አማካኝነት እንደምገላችሁ አስጠነቀኳችሁ ስለዚህ ፍርዴ እንደ ንጋት ብርሃን ያንጸባርቃል እኔ ከመስዋዕት ይልቅ የማይለዋወጥ ፍቅር እንወዳለሁ ከሚቃጠል መስዋዕት ይልቅ እኔን እግዚአብሔርን ማወቃችሁን እመርጣለሁ ይላል ስለዚህ ስንጸልይ እግዚአብሔርን ከፍ በፍጹም ልባችን ማወቅና ማመን ያስፈልጋል የሚሰማ የሚያደምጥ የሚመልስ አምላክ እንዳለ አምላካችን ዘላለማዊ አምላክ ነው ሩህሩ አምላክ ነው ማሪ አምላክ ነው ይቅርባይ አምላክ ነው ፈዋሽ አምላክ ነው የማይተው የማይጥል አምላክ ነው ስለዚህ በእግዚአብሔር ተማምነን ወደ እሱ መጥተን ከእሱ ተምረን የእሱን ፈቃድ ማድረግ እንድንችል እግዚአብሔር ይፈልጋል እያንዳንዳችን ወደ እሱ መጥተን በመዝሙር 19 የተወሰኑትን ብቻ ሁሉ በሁሉ እናንተ ከፈለጋችሁ ባለሌላ ጊዜ አንቡት በቁጥር 53-168 ያለው ግን ይህን ሁሉ አላነበውም ትንሽ ነው አነበውእና መዝሙር 19 ቁጥር 153 ሄጄ አነባ ነው መቶ አምሳ ሶስት እንዲህ ይላል እኔ ህግህን አረሳሁም ይላል ዳዊት ስለዚህ ችግሬን ተመልክተህ አድነኝ ህግን አረሳሁም እታዘዝሃለሁ ስለ መብቴ ተከራከርልኝ አድነኝ በተስፋ ቃል መሰረት በህይወት አኑረኝ ህግን ስለማይፈልጉ ክፉዎች የመዳን ተስፋ የላቸውም እግዚአብሔር ሆይ ርኅራሄ ታላቅ ነው በትዛዝ መሰረት በህይወት አኑረኝ የሚጠሉኝና የሚያሳድዱኝ ብዙዎች ናቸው እኔ ግን ከህግ ፈቀቅ አላልኩ ቃልን ስለ ማይጠብቁ ከሃዲዎች አይቼ ተጸየፍኳቸው እግዚአብሔር ሆይ ትእዛዞችህ እንደምወድ ተመልከል ስለዚህ በዘላለማዊ ፍቅር በህይወት አኖረኝ ቃልህ በጽኑ መሰረት ላይ የተመሰረተ ነው ትክክለኛ ፍርድ ዘላለማዊ ቃልህ ነው ይላል ከዛ ወረድ ብዬ 69ጠነኛዋ ነባለሁ እርዳታ ለማግኘት የሚቀርብ ጸሎት ይላል እግዚአብሔር ሆይ እርዳታህን ለማግኘት ወደ አንተ ስጮህ ስማኝ በተስፋ ቃል መሰረት ማስተዋልን ስጠኝ ልመናዬ ወደ አንተ ይድረስ በተስፋ ቃል መሰረት አድነኝ ህግንም አስተምረኝ ዘወትር አመሰግንሃለሁ እግዚአብሔር መልስ ሲመልስ ብቻ ሳይሆን እንደሚያደርግ አምነን እግዚአብሔር ማመስገን ያስፈልገኛል በዚሁ መጽሐፍ ውስጥ በአባ መዝሙር ቁጥር አስ ላይ ደግሞ እንዲላል እረፉ እኔም አምላክ እንደሆንኩ እወቁ ይላል እረፉ እኔም አምላክ እንደሆንኩ እወቁ ማረፍ ነው የሚያስፈል አንድ ከጸለይን እግዚአብሔርን ከነገር ነው እግዚአብሔር ያደርጋል እግዚአብሔር ይመልሳል እግዚአብሔር ይፈጽማል ጸሎታችንን ይሰማል ምላሽንም ይሰጠናል የሚሰጥ አምላክ ነውና የማይተወን አምላክ ነው በመዝሙር መጽሐፋችን በዚህኛው ሳይሆን በምንዘምረው በቤተ ክሳናት መጽሐፋችን ላይ እንዲህ ይላል ልትባረክና ልታርፍ የምትችለው ሁለመናህ በመሰዊያው ስትጥል ነው ይላል ይሄ ከመዝሙር 34 ቁጥር አ እስከ 21 ያለው ጋር እያያዛል አላነበውም ከጊዜ አንጻር ላነበው አልችልም ሁላችንም እንድናውቀው የምፈልገው ነገር ቢኖር አምላካችን ሁሉን ቻይ አምላክ ነው የማይተወን የማይረሳን የማይዘነጋን የማይጥልን አምላክ ነው ከሱ ጋር ከተጣበቅን ለዚህ ሁሉን ቻይ ለሆነ አምላክ ወደሱ ሱ መጥተን ስንጠይቀው ለጸሎታችን መልስ ይሰጣል በብዙ ስፍራ ሁሉም ወደሚችለው አምላክ መምጣት እንዳለብን ቃሉ ይነግርናል በመክብ ውስጥ ተደጋግሞ ተጽፏል ግን ከጊዜ አንጻር አላነባቸውም አንዱን ክፍል ምናልባት አነባዋለሁ መክብብ ምራፍ ሶስት ሄደን እናነባለን ቁጥር አንድ ላይ አነባለሁ እንደዚህ ይላል መኩር ምዕራፍ ሶስት ቁጥር አንድ እስከ ሶስት በዚህ ዓለም ለሚፈጸመው ለማንኛው ነገር ሁሉ እግዚአብሔር የወሰነለት ዘመንና ጊዜ አለው ስለዚህ እግዚአብሔር በወሰነው መሰረት ለመወለድም ጊዜ አለው ለመሞትን ጊዜ አለው ለመትከል ጊዜ አለው ለመንቀል ጊዜ አለው ለመግደል ጊዜ አለው ለመፈወስ ጊዜ አለው ለመገንባት ጊዜ አለው ለማፍረስ ጊዜ አለው ለሁሉም ጊዜ አለዋለ እንግዲህ እግዚአብሔር አሁን የሚጠግን አምላክ ስለሆነ ወደዚህ አምላክ ቀርበን እሱን ስንጠይቀው ምላሽ ይሰጣል በዘጠነኛው ቁጥርም እስከ አምስተኛ ቁጥር ያለውን ስናነብ እግዚአብሔር ዘላለማዊ አምላክ ነው በተለይ አስራአተኛ ቁጥር እግዚአብሔር የሰራው ነገር ሁሉ ዘላለማዊነት እንዳለው አውቃለሁ በእርሱ ላይ የሚጨመርበት ወይም ከእርሱ የሚቀነስበት ነገር የለም እግዚአብሔር ይህን ያደረገው ሰዎችን እርሱ እንዲፈሩት ለማድረግ ነው የሚሆነውን መሆን የሚችለውን ነገር ሁሉ ያው ቀድሞ ተደርጎ የነበረውን ነው እግዚአብሔር ያንኑ ቀድሞ የፈጠረው ነገር እንዲደጋገም ያደርጋል ይላል ጥንትም መሀሪ ነበረ ዛሬም መሀሪ ነው ጥንትም ይቅርባይ ነበረ ዛሬም ይቅርባይ ነው ጥንትም ቸር ነበረ ዛሬም ቸር አምላክ ነው ጥንትም አዳኝ ነበረ ዛሬም ያድናል የሚያድን የሚጠብቅ የሚመራ የሚጠነቀቅ የማይተው የማይረሳ አምላክ ስለሆነ እንደዚ አይነት አምላክ ስለምናመልክና ስለምናገለግል እግዚአብሔር እናመሰግናለን የሰማነውን እግዚአብሔር ይባልክ እንግዲህ ልመናችን ጩኸታችን ሁሉም ወደሚችለው ወደ እግዚአብሔር ፊት አቀርበናል እግዚአብሔር ይሰማል እግዚአብሔር ይመልሳል እግዚአብሔር ያድናል ጸጋውን ያብዛላችሁ ሰላምን ይስጣችሁ እግዚአብሔር ባርካችሁ በእድሜ ዘመናችሁ ሁሉ እግዚአብሔር ከእናንተ ጋር ይሁን አሜን ስለ ሀገሬ ስለ

ያበጀዋል ዝርርጉን ያሳምራ ስቲለምነው ጌታይ ስለአድ ስለ የራሴን